ሰላም ጤና ይስጥልን የኢትዮኢንፎ ሚዲያ ተከታታዮች እንደምናላችሁ አጭር መልእክት አርጌ ወደ ቃለ መጠይቁ እናልፋለን ከአርቲስት ናታይ ጌታቸው ጋር ወደ አረግነው ማለት ነው አንዳፍታ ሚዲያ ጃንዋሪ 25 ላይ ያወጣው አንድ ቪዲዮ ነበር እዛ ቪዲዮ ላይ ሄለን መክሮ የተባለች ኢትዮጵያዊት በሊቢያ ቢን ዋሊድ ከተማ ከታገተች 2 አመት ያለፋች ሲሆን አጋጆቿ እንግዲህ በጣም በቃል በሚዘገንን መንገድ በስቃይ ያንገላቷት እንደሚገኙና ገንዘብ እንደሚፈልጉ ገንዘብ ካገኙ እንደሚለቋት ብለው የገንዘብ ጥያቄ አቅርበው ነበር ይሄንንም ለማድረግ የሷ ጓደኛ የሆነች ገንዘብ ሰብስባ እንድትልክላት በአንድ አርቲስት ስም ገንዘብ ተሰብስቦ ያን ገንዘብ የአርቲስት እንደበላው የወጣ ዜና ነበር ይሄ የቪዲዮ በሆኑ ሰዓት ፕራይቬት ተደርጓል ማግኔት አይቻለም እገዳ ወጥቶበታል የአንዳፍታ ከዚህ ጋር በተያያዘ እንግዲህ አንዳፍታ ሚዲያዎችን ከስሻለው የሚለው ናታይ ጌታቸው ተዋናይ ናታይ ጌታቸው ምንም አይነት ከነሱ በኩል የቀረበልኝ ነገር የለም እኔን ለመጠየቅ አልፈለጉም ብሎ ይላል እነሱን እንጠይቅህ ይሄንን ነገር ተከላከል ብለነው እሱም ቢብሏል ብለዋል ሁለት የተለያዩ ነገሮች ስላሉ እነዚህ ነገሮች እንዲያጣራልን እና ያለውን ነገር የክሱን ሁኔታ ሙሉ ለሙሉ ባይገልጽልንም ግን ያለውን ነገር እንዲያስረዳን ጠይቀነው የሰጠንን አጭር ቃለ መጠይቅ እንድታደምጡ እንጋብዛለን እንግዲህ አንዳፍታዎችንም በዚህ ጉዳይ ላይ ለማነጋገር እንጠራለን እነሱም የሚሰጡን ምላሽ ይዘንላችሁ ለመቅረብ እንፈልጋለን በጣም አመሰግናለሁ ስለፈቀድክልን ከሰሞኑ ከፍተኛ ሰጣገባ ውስጥ እንደገባችሁ በተለያየ ምክንያት ይታወቃል አንተም ጉዳዩን ወደ ፍርድ ቤት ወስደህዋል ከፍርድ ቤት መጥሪያ ጋር በተያያዘ ከአንዳፍታ ሚዲያ ጋር መጥሪያ ይዘው ሲመጡ ጋርዶችም መተዋል የሚል ነገር ሰማን ጋርድ ልከህበታል እንዴት ነበር የመጥሪያ ሰጣጡና ከአንዳፍታ ጋር የገባችሁበት መረጃ ተዛብቶ ቀርቦብኛል ስሜ ጠፍቷል በሚል ነው እስቲ ትንሽ እንግልጽ አድርግልን በማዛባት ሆን ተብሎ ስሜን የማጥፋት ወንጀል ስለሆነ እኔ ወደ ፍርድ ቤት ስለወሰድኩት ጉዳዮች ፍርድ ቤት ደግሞ በሲቪል ለባሾች የሆኑ ፖሊስ ሰዎች ነው የላከው እንጂ ጋርዶች ሳይሆን ሲቪል ለባሾችና ዩኒፎርምም የለበሰ ሚሊተሪ የለበሰ ፖሊስ ነው ወደ ቢሮቸው የገባው ይህን ጉዳይ ደግሞ በቅርብ እየተከታተልኩትም ነበረ አጠገባቸውም ነበርኩኝ ሲቪል ለባሾች ኢንስፔክተር ናቸው እነሱም አሁን የፍርድ ሂደቱ እስኪያልቅ ነው እንጂ ወደ ሚዲያ መጥተው ያለውን ነገር በግልጽ ለማንኛውም ሚዲያ መግለጽ የሚችሉበት ሲቹዌሽንም አለ አንተ ነህ የምትገልጸው ወይስ አጠቃላይ የፍርድ ቤት ጉዳዩ ካለቀ በኋላ ሌሎች ይህን በተመለከተ የሚገልጹ አሉ? ይህን ጉዳይ እየተከታተለ ያለው የአዲስ አበባ ፖሊስ ኮሚሽን የቦሌ ቅርንጫፍ ነው። እነሱ ናቸው እኚህ ሰዎች የላኳቸው፣ እኔ ሳልሆን እነሱ ናቸው የላኳቸው። ማዘዣም ወረቀት ይዘው ነው እየመጡት። ኢንስፔክተርም ናቸው። ይህን ጉዳይ ፍርድ ቤት ሁኔታ ካለቀ በኋላ በሌላ ሚዲያም ሆነ በዚሁ ሚዲያ ማንኛውም የፖሊስ ኮሚሽኑ አለቆች መግለጫ ቢሰጡም ይሆናል ፈቃደኛም የሚሆኑ ይመስለኛል። ከሁለቱም ወገን ሚዛናዊ አድርጎ ከማቅረብ ጋር በተያያዘ አንተ በሰጠኸው አንድ ቃል ላይ እንደሰማሁት እኔ ደውዬላቸው ሊያናግሩኝ ፈቃደኛ አልሆኑም ብለህ ነበረ። በተመሳሳይ ደግሞ ከአንዳፍታ ሚዲያ አካባቢ እንደተሰማው ደውለንለት ምላሽ ሊሰጠን ፈቃደኛ አልሆነም የሚል ሁለት ትንሽ የሚጣረስ የሚመስል ነገር ከሁለታችሁም ወገን ነው። የጽሁፍም የቃልም ማስጠንቀቂያ ሲሰጣቸው በአካል ሄጄ ነው ላናግራቸው የፈለግኩትን ቢሮቸው ድረስ ሄጄ ነው የቃልም የጽሁፍም ማስጠንቀቂያ ባካቱ ይህን ጉዳይ ካቹ በዲስከስ ብናደርግበት ጊዜ ቪዲዮንም እንዲያቆሙት በጠበቃ አማካኝነት የጽሁፍን ማስጠንቀቂያ ሰጥቻለሁ። የተረሙበትም ወረቀት አለ። እኔ ወደ እነሱ የሄድኩት እንጂ ማናቸውም ወደ እኔ ሊመጡ ፈቃደኛ አልነበሩ። ስለዚህ ይሄ ሀሰት ነው? ፍጹም ሀሰት ነው። የተረሙበትም ወረቀት እጄ ላይ አለ። ማን የፈረመበት? ጋዜጠኛው ዲጂታል ያናገራት ጋዜጠኛ ነው በእጁ የተሰጠው። ስለ መቀበሉም የፈረመበት ወረቀት እጄ ላይ አለ። መጥሪያ ስትሰጠው ማለት ነው?
አማካኝነት የሰጠሁት። ወደ ህግ ከመሄዴ በፊት ይህ ቪዲዮ አቁመው ዲስከስ እንድናደርግበት እውነታውን እንዲታወቅ እንድናወራ የፈለግኩበትን የጽሁፍ ማስጠንቀቂያ ሰጥቻቸዋለሁ። ይህን ነገር ከቻልክ ፎቶ አንስተህ ፈርመው የተቀበሉበትን ፎቶ አንስተህ ቴሌግራም ላይ ትልክልኛለህ። አሁን አንዳፍታ ሚዲያ ነው ስሜን አጠፋ ብለህ አንተ የምታስበው ወይስ የእህቴ ጉዳይ ብላ ይዛ የወጣችሁንም ጭምር ነው ክሱ? እኔ ወደ ክስ የሄድኩት አንዳፍታ ሚዲያ ነው እንጂ ልጅቷ በእርግጥ በአካልም ተገናኝተናል። ለማናገር ሞክረለው ቆንጆ ድራማ ሰርታለች፣ ተሸውዳለች። ነገር ግን ይህን ሳያረጋግጡ ስሜን ለማስፋት የሞከሩትን አንዳፍታ ሚዲያዎችን የከሰስኩት። ነገር ግን የፖሊስ አሰራር ሆኖ ስለተገኘ እሷን በቁጥጥር ስር ማዋል ፈለጉ። አጠቃላይ ሶስቱም ናቸው፣ የአንዳፍታ ሚዲያ ባለቤትም ጋዜጠኛውም ልጅቷም ናቸው ማረጃ የወጣባቸው። እኔ ክስ ያቀረብኩት ለአንዳፍታ ሚዲያ ነው። ለምን ልጅቷ ላይስ አላቀረብክም? አሁን በዚህ መጠን ድራማ ሰራች ብለህ ካልክ እሷስ አይመለከታትም ክሱ? አንተ ያቀረብከው እሱ ላይ ነው። ፖሊስ ሶስቱንም ነው እየፈለገ ያለው። እሷ ላይ ድራማ ተሰርቶባታል። በፌስቡክ አካውንት እሺ ዩቲዩብ ሚባል ተከፍቶ በፌስቡክ ፕሮፋይል ኔሙ እሺ ዩቲዩብ ይላል እንጂ ቲዩብ አይደለም። ሲጀመርም በሜሴንጀር ነው የሚያወራት። በቅርብ አግኝቻት በደንብ ከሞባይሏ ላይ የደረሳትን የኔ ቮይስን ለማስመሰል የሞከረውን ሰውም ድምፅ ሰምቼዋለሁኝ። ነገር ግን በስነ ስርዓት በፌስቡክ ነበር የሚያወራት፣ በቲዩብ ሳይሆን። የሰበሰበውም ገንዘብ የተባለውም ይሰብስብ አይሰብስብ አይታወቅም። ነገር ግን ስሙ ፕሮፋይል ኔሙ እሺ ቲዩብ ነው የሚለው። ፕሮፋይል ፒክቸሩም የኔ ነው አየሁት ከሞባይሏ ላይ። ይህንን ሳያረጋግጡ ለሚዲያ ያቀረቡትን አንዳፍታ ቲዩቦችን የከሰስኩት። እሷ ተሸውዳለች፣ በስነስርዓት ተሸውዳለች። እሷ ወደ ሚዲያ አካል ስትሄድ እኔንም ማናገር ሲገባቸው በእርግጠኝነት ሆኖ እኔን እንደ ወንጀለኛ ነበር ሲያቀርቡኝ የነበረው እና ቀጥታ ወንጀል ስለሆነም ነው። ናታይ፣ እንግዲህ ይሄ ነገር በቅርቡ እልባት ያገኛል ብለን ተስፋ እናደርጋለን። አንተ ግን ማህበራዊ ሚዲያ ትጠቀማለህ? እኔ አሁን ከሁለት ወር በፊት ኢንስታግራም ከፍቻለሁ። ከዛ በፊት ደግሞ አንድ ፌስቡክ አካውንት አለ። እሷ ብዙም ግንዛቤው ላይ ኖራት ይችላል። ነገር ግን አንዳፍታ ሲቦች የሚዲያ ሰዎች ናቸው፣ ጋዜጠኞች ናቸው። ብዙ ግንዛቤ ሊኖራቸው ይችላል። ይህንን ክሮስ ቼክ ማድረግ የሚችሉበትም አፖርቹኒቲ ነበራቸው። ሆን ተብሎ የሚመስለው ምክንያት ለዚህ ነው። ለዛን ወደ ህግም የሄድኩት በእኔም ፌስቡክ አካውንት አይደለም የሚከፈተው። ማንኛውም ሰው ናታይ ጌታቸው ብሎ ጎግል ቢደረግ ከአራት ከአምስት በላይ ነው አካውንት ያለው። እሷም ሞባይል ላይ እንዳየው የፕሮፋይል ኔም እሺ ቲዩብ ይላል እንጂ ናታይ ጌታቸው አይልም። የኔ ስም ናታይ ጌታቸው ነው። አሁንም ማንኛውም ሰው ሰርች ማድረግ ይችላል። ፕሮፋይል ኔሙ ናታይ ጌታቸው ነው የሚለው። ማንም ሰው ማረጋገጥ ይችላል። መልካም ናታይ፣ በጣም ነው ማመሰግነው። ቅድም ፈርመው ተቀብለዋል ያልከው ወረቀት እጅህ ላይ ካለ ፎቶ አንስተህ ብትልክልኝ ጠይቃለሁኝ። ድምፅህን እንድቀርጽ ስለፈቀድክልኝ፣ መረጃም ስለሰጠኸኝ እግዚአብሔር ያክብርልኝ፣ በጣም አመሰግናለሁ። እልባት ሲያገኙ ደግሞ ነገሮቹ በአካል ተገናኝተን ሙሉ መረጃውን ለወዳጆችህ፣ ለአድናቂዎችህ፣ ለመላው ለእኛም ተከታታዮች እንደምታቀርብልን ተስፋ አደርጋለሁ። ምንም ችግር የለም። አሁኑኑ ፎቶንስችን እልክልሻለሁ። እሺ፣ እግዜር ያክብርልኝ። መልካም ቀን። አሜን። ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮመንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።